كبير. عرب ناي كبير. باري نعملكم من زفنا ومزبوش ريسي ساتون وشي لي انا باري نعملكم زفنا اكزيري ستاتشو سلاس دستاتشو اتشو ወንዶቹ በእናንተ ዘፈን ደስ ይላቸዋል አመስጋይ ናቸው ታዲያ ባይ ዘ ወይ ቲክቶክሽን ወድጄዋለሁ በጣም እንደ የትናንትን ቲክቶክ አየኸው አላየሁትም አሁን ቼክ ራ እስቲ ያዛኔ እንደምዘፈን እና እንደማልዘፈን ታያለህ ማለት ነው ኦኬ እሺ አይዋለሁ አሁን እንዳልገባ አትበይ አይ ጎነ ካስ ሚ አውት ከፈለክ ቪዲዮ ስራ በትግን ኖ አልሰ No, seriously, it's crazy. Everybody was cursing me out. I was like, you don't like, care. I know. You will see it. Okay. So that's the most fun and damage to the Taraga get all the money. I need to stop. Okay, good. Are you only anti a kid? I can let Danny go. Wait. But that's it. Jorosh no belling. Wait, Dagmo. He wishes no belling. Gigi Kia. Instagram. He lost him belling. just belling bekka lemo nafsi laf gertalle zari enti emabrahan anta eni irgetanya ne only fan page makfeto aykarim bekerbu eni on tiktok irkuny nati ye bichegre eni I have to go tiktok I'm done with instagram facebook un townelat endegena mindino sumu youtube un townelat awon demo blab la instagram la araza na tiktok tmatalle chatfatach minnatu enti ምቀር የለም ማኛው ሄደበት በተለይ የተናደደችው ለምን ቆንጆች ያስገባል ተብዬኩ ጉሩሩ ላይ ቆመችው እዚህ መጣች ስንት ፎሎወር አላችሁ ምንም ዱቄት የሆነ ሰው የለም የምትገቡት ሴቶቹ ቆንጆች ናችሁ በሙሉ አይኛ ኪም ሞትኩ ኪም ትራሽያን አይደለንም እንደ ካርካዳሽ ሰቢ ካርካዳሽ ነሽ ካርካዳሽ ኪም ካር እርግጠኛ ነኝ የየቃሉ ወደ ሽጎራ ቀይሩ ወደ ቃሉ ራሱ ይከብደኛል ኖ ሺ ሴድ አት አይ ሚን አይ ሺ ሴድ ዳት አይ ኖ ያ ግን ያ እዚ ኢንስታግራም ላይ እኛ ያው ኢንስታግራም ላይ ኖ ስላይ ዴማችን ላይ ስላይድ ያረጉ የሚመጡት ወንዶች እየከፈሉ እያዝናኑ ምናምን ነው የሚሻጉሩን በላት ዴይ ዶንት ላይክ ተከፍሏቸው አይሻጉ እንዴ ስንት ነው የምትፈልገው ስን የስን የስን ነው የምታወጣቸው የስን ዘማች አረታ ላይ ነው እንጂ በጣም ያሳቀኝ ታስታውሻለሽ እንጂ አንቺን 2500 ዶላር ጠየቅሽ ብለን ልንበላሽ ደርሰን ለካ የሚከፍላል ዛምበዲ የጠሪ ኩን የጠየቁ ነው እኔ አይይ ካርማ ይባላል አይቀርምሽ ጭራሽ ከፋለ ያው እንግዲህ እኔን ስታማርሩ እግዚአብሔር አመጣላችሁ ሌላ የከፈለብሽ ጎት ማለት ነው በሳቅ ሞትኩ የመጨረሻ እኔ ትዝ ያለኝ ልክ ያውንም ቪዲዮ ሳይ ቲጂ ባላየችው አልኩ የመብርሃንን ኖ አይቶ በሳቅ እርግጠኛ ነኝ በእውነት ምንድነው ስሙ ይሄ ኦሽን ውስጥ የሞተ አሳ አለ አይደል ኦሽን ውስጥ የሞተ አሳ እሱን እሱን ስለሚሸት ይሆናል እቃዋ እየከፈለች የምትሸት እኔም በታሪክ ሰምቼ አላውቅም ግን ያርግልኝ ሰው ባለው ነው የሚሸረው እናቴ ትክፈል እሷ እንኳን የዩቲዩብ ብር ይከፈል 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 አይ ነው አም ፊሊንግ ባድ ፎር ዘ ኒያ ሁ ያንን የሚሸጉር ማለት ነው እግዚአብሔር ብር ያጣ ስንት አለ እኮ ኮሮና ነው ጊዜው ነፍሴ አረ ዮኒ ጉርጓር ገንዘብ የለም እንጂ አረ ጉርጓር ቆፍሮ መሸጎር ይችላል እንካ ታገሪም ትበላለህ ለታለው ማለት ነው አይ ነው ይሄን ቀልድ ልንገራችሁ አሻሽየው ልጅ ያለችሁን ምን ሆነ አንደኛው ይጠማውና ምንም ወፍ የለም ከዛ ጉርጓድ ይቆፍርና መሬት ላይ ጉርጓዱን ሽጉርጉርን ሲያወጣ አንድ ዛባ ያገኘዋል ዛባ ያገኘውና ምን አባ ያርክ ነው አረ ምንም ማረርኩም እንዴ ይሄ ምን ይሄ ምታረቀው ነገር ያያየው ታርል እንዴ ነው ጭራሽ
ነገር እኮ ነው አተ እና ባገሬ እንት ይበራለ እንዴ ብሎ በዚህ ጉድ ማለት ነው አራቱን ብሎ ገራገረውና አላይ anyway she's like hilarious I mean you know the things is like people like her she knows like everybody likes her sahon ምታወራው ለምስማት ሰውንት ይላል ምናምንና more so she gave more really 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 mallet like met for daraja she can talk with him bedat ምናምን it's okay አንተ ታሉ ቀይር ምናባት አላምታችሁ okay መሻጎር ዴዮኒ ቃል ነው እና thank you it's a regular you know we all the product of መሻጎር get it just to the point I feel bad for her kid actually lenten ala leza she mtasanzin tsan lich but I don't know she's embarrassing like and not demo raswat kakim ara benat yoni benat ezi kakim kardashian menamen ga any I'll suggest this answer fit lefit maletno as a woman okay if she want to look like kim the kardashian yeah youtube bir alla adin surgery ida american አሜሪካን እንኳን ቪዛ አይሰጧትም ገና ሲያዩት እቺ አሜሪካ መግባት አትችልም ነው የሚሉት የሁለት መቀመጫ ስለሚጠይቋት ገና ፕሌን ላይ ስትገባ እሱ ችግር ነው ቱርክ መሄድ ትችላለች ቱርክ ሄዳ ሰርጀሪ ጥርሷን በ2000 ብር ሰርጀሪ በ5000 ዶላር ከዛ በኋላ የታች ቤቷንም ሰርጀሪ ታሰራለች ለዛኖ ሲሪዝ ለዛኖ የከፈለችው ምትሰራው ይሰራል እንደታች ቤትም ብሮ ያ እንዲ ዶክተር ማያሚ እዚህ ሀገር እንኳን ውድ ነው አይ ዶክተር ኢንግሉድ ካልሆነ ዶክተር ማያሚ አይሰራትም እዚህ ግን አም ጀስት ሴይንግ ይሰራል ቢካዝ የሰፋ ማጥበብ ምናምን ጀምሯል እኮ ኦ እንደ ልብስ ያለቡታል ያ የሰፋ ምናምን ሲሪዝ ቹክ አርባ ሰፊነት ወይ አረ ቲጂ ለምን እንደዚህ ታስደርጓለች እርግጠኛ ነኝ ታስጠብቀዋለች አርባ ሰፊ አርባ ጠባብ ኖ አርባ ጠባብ ታስጠብቀው ሎንዶቹ መክፈል የለባትም እኮ አሁን እኮ ችግሩ ሎንዶቹ መስካፍለው እጃቸውን እንዲከቱላት ነው ቃቸውን ሳይው ሶ ሺ ኒድ ቲጂ ተቀልሻለች አለቀልሽ ቲጂ እኔ አትፋታሽም አትፋታኝ ዩ ለባትፋታኝም በትፋታኝም አይ ዶንት ኬር ቢካዝ to the point any I even covered chon ras ayatallo ine inde tabab endona I'm not even going to worry about that shit but I'm just suggesting about kafle competition go surgery betareg tersuan betsara tersara kafunesh tijiye mabrani kafunesh look this we have to help each other she's my sister you know what I mean from another mother whatever so I'm suggesting you know ቁጭ ብላም ስታወራ ምናምን 10 ሺህ ትሰራለች እሱ ነው ለዋለ ኢንቨስት ብታረክ ከዛ በኋላ ኪም ካርዳሽያን ኪም ካርዳሽያን ምናምን ብትል ኪም ካርዳሽያን በደንብ ማለት ትጀምራለች ካርዳሽ እኮ የቻይናው ነው የቻይና አይ ነው ለነገሩ ኔክስት ታይም በአማርኛ እንጽፍላታለን ኪም ካርዳሽያን ብለን በደንብ እንታነበው ማለት ነው እንደሱ ይሻልናል so yeah we should help her anyway if you guys know her tell her like to do some stupid surgery so she don't have to pay bizu ganza manam bezi la inglizenya live la malet live tilalech what the fuck is that I don't know I swear so ballon mi chenaw natiye entin astamariwa ko entina no jafer no inglizenya mi astemro beza no organic inglizenya no atqalji beso inglizenya organic no la last time live yegapu manam sit what the fuck she's talking about manam gira gapina but jafar ndaqayemish unetin da jafar ye jafar ingizenya ne rasu melmed idelanyal melmed idelanyal yegapu organic no nat organic ingizenya organic ingizenya ergetanya ne ingilizochu ime lemejemere gize qwanqwa si jemru malet no ያውሩት እሱ ነው ላይክ አሁን ጃፋር የሚያወራው እንግሊዘኛና ለዛ ነው እሱ ኦርጋኒክ ነው እንዴ ይሄን አስገባቸው የሚዘፍኑት እኔ ሌላ ዘፈን ነው የምችለው እንደዛ ይሄ አው የምችለው እሱ እንግዲህ ፈጣሪ ይርዳችሁ ድሉ ከገጠማችሁ ተመስገን ነው የምትሉት ቲክቶክ ላይ ያው እሺ እግዚአብሔርን ዘፈን ለምዘፍን አንደው አዘፈን ትጅት ተመሰክራለ ለሚኖ ኦኬ አም ጎና ዱ ዳት አይ ዩኒ ቴንክ ዩ አም ጎና ዋች ይማጂ ትጂ imagine የመጨረሻው ፍንሰው